ሀናን እንግሊዝኛ ትችያለሽ እንዴ? አዎ በትክክል። ኧረ እስከ ስንተኛ ክፍል እንግሊዝኛ ትማርሽው? 12ኛ ክፍል። አይ ጥሩ ነው። እና እንደ ሰፋኞቹ ጫካ ምናምን እየወጣሽ እንግሊዝኛ ትለማመጃለሽ? አዎ። አትይኝም? የጫካ እንጦጦ። የምርሽ ነው? ሲሪየስ ነው። ኦኬ ሲሪየስ ነው። አይ ጥሩ። እና እንዴት ነው ለመልመድ ይከብዳል? በጣም። አይ እና እንግሊዝኛ ሌላ ቋንቋ ታውቂያለሽ? አላውቅም። እኔ ራስ እኮ አንድ እንግሊዝኛ ቃል ብቻ እኮ ነው የማውቀው። ምን መሰለሽ ይኸውልሽ Enjoy right now. Limbo, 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 gildo ምነው ጠፋ? አገኘ የነሰን በቃቀቀ እነት ነው ለታገባን የተባለው? አው ለገባሩ በቃ ቆረጥክ? ለብቻዬ ሳኩ ዞራ ሪነች ይባላል ዞራ ዞራ የኔናት ዞራ ዞራ በጣም ነው የምትወዳም ማለት ነው ብሶብኛል ዛሬ ደሞ ደሞ ካሙዚሻልኛል ያለሽ ነው ምን ትላለሽ አኔ አሪፍ የቤ ልጅ ላጣብስ አታሳዩኝ እኔ ከሷለላ ዲጄ ካሪፍ ዘይማን ሰርቋል ይባላል እነት ነው በእንግሊዘኛ ቅስሙን የሚሰብር ነገር ነው የተናገርከው ምንድን ነው ያልከው መቀሌም ሆነ አዋሳ ሁለቱም ላንተ ሀገር ነው አይደል? አሁን አሁን ሁሉም ነው ሀገር ግብጽ ደግሞ ያባይን ግድም መታለው ያለ ኢትዮጵያ ላንተ ክብር የኔማ አግብተሻል እንዴ? አዎ አግብቻለሁ። ማንን ነው ያገባሽው? ወንድ ነው? እንዴ ድሮስ ጋብቻ ከወንድ ጋር አይደል እንዴ የሚሆነው? አረ ባለፈው ወንድሜ እኮ ያገባው ሴት ነው። ጋንጉያን ሲያርገቲ ያዳከቲ ኩኖኮባ ናዶፒታ ማልማሊታ አትሽላ ኩባንካዱ ሲጃላቹ ኪያምበቱ ያዳጋሬ ጅሩቲ ያንቀባሜሜ ማናኮቱ Dafiko tu ascoltu dafiko ascoltu dafiko ascoltu Anta yetechenekaw form line inji muzika wala yetechenekaw selezi ihe yewuchun tawna yewustun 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 ashenafi yewuchun ashenafi yared eshi me kafiyello kwai kwai na na utet kwal tanager አይ ወጥተህ አልሰማም እኮ ሄድ ብሎኛል በቃ አረ አረ ያ አሻሽል እየተባልኩ እኮ እኮ እዚህ ጋር ነው መስማት ይችላል ወንድም አይ አይደለም ቆይ እኔ እናንተ እንገባለን እኔ እናንተ እንገባለን ችግር የለም ቆንጆ እማ ፍቅር አረ ምንድነው ዝምትዩ አንቺ ኔትወርኩ ነው መሰለኝ ታቂያለሽ ምንም ድምጽሽ አይሰማምና አፋልጉኝ ጃገብተበታል እንዴ ተናረ የብስሬ ነው አይደል አዎ ያፋልጉኝ ማስተወቂያ አፋልጉኝ ወንዳታ እኔ ረሱን አላቀው ዝም ብለ መግባት ነው ብቻ እኔ ይሄን ግን ያልኳት ወላላይ ላጋኛት ሰው ወላል ይከፍላለው ብላልክም አላልክም ብላል ደጅ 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 አንበይ ምናምን ምንድነበረ ብያት እነዚህ እነዚህ እንግዲያቸው ብየ ወጣ ደጅ ደጅ ከዛ በኋላ ዘፈኑም ወጣ ዛሬ ወረሱንም አላቀው ሲጻፋል ነበር ነበርኩ እንጂ እኔ ነኝ ያፈልኩኝ ማስተዋቂያ እስቲ በይቀጥሉ ያለውን ዜማ ተይ እንደዚህ እንደዚህ በይ ደጅ ደጅ ደጅዋን የሚላል አይደል እና ደግሞ ምንድን ነበረ ፍቅር ፍቅር ቆንጆ ነው እንደዚህ በይ ፍቅር ፍቅር ምናምን ይሻላል ምናምን ብያጠኝ እንደዚህ በይ እንደዚህ በይ ያላት እኮ እንደ ቀልድ ብስሪ እንደ ቀልድ እሺ እኔ ትክክለኛ አረሱ እሺ አፋልጉኝ ነው ማለት አፋልጉኝ ወላታ ቀድመሽኛላ አይ አይመስለኝ ማስተዋቂያ ብስራይ ብስራ ሱራፌል
የታዋቂው ዜማ ናገጥም ደራሲ በጣም የሱራፌል አበበ የኛ ደግሞ የሶስታችንም ወንድም በጣም በጣም ምስሬ አዎ በጣም ቅርብ ሰው ቅርብ ነው ለዚህ ግሩፕ እሺ ምን እንደመለሳችሁኝ አፋልጉኝ አፋልጉኝ ደጆ ነው ብሏል በነገራችን ላይ ንቀሳት እንደምሰራ ታቃላችሁ አጣቁ ማንንም አያቅም አዎ ንቀሳት ሰራ ነበር ብዙ ሰዎች ንቀሳት ሰርቻለሁና አንድ ልጅ ነፍሰ ጡር ሆናኛ ሰፈር ማን እንዳስረገዛት አልናገራለችና አጎቴ ታዋት ቀላል ነው መፍቴው ብሎ ገባ ማለት ነው ደቃለ ብላክ እስቲቀዱላት አለ ብላክ እየተቀዳላት ልጅቷ በጣም ጨብስ ያምናት ትወዳለች እንዴት ያምራል ልጅሽ ላይ ያለ ታቱ ማን ሰራሽ ይላታል ዘንዶን ሻባላው በጣም አሪፍ በጣም አሪፍ እሺ እዚህ ጭንሽ ላይ የሚያለው ታቱ በጣም ያምራል ማን ነው ሰራሽ ሞቅ ያላት ነው ዘንዶን ሻባላው አለች ትንሽ ቆየና ያጫወታ እዚህ ሆድሽ ውስጥ ያለው ልጅ ማን ነው ሰራልሽ ዘንዶን ሻባላው አለች አይዘርዬ ቀና ይውጣል ረገምኩ